ሰላም ውድ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬ የምትወዱትንና ትርምጥን ያለች ቪዲዮ ይዤላችሁ መጥቻለሁ። እናም ይሄ ቪዲዮ እንደ ታይትሉ ላይ ወይ ርዕሱ ላይ እንዳያችሁት እንዴት ነው ኢትዮጵያ ውስጥ ሆነን ማስተርካርድ የምናወጣው? ማለትም ይሄ ማስተርካርድ ዶላርን ከውጭ ሀገር አካውንቶች እንድትቀበሉ አሁን ከምትወጡትም ደግሞ ማስተርካርድ ደግሞ ወደ ውጭ እንድትልኩም ያደርጋችኋል። ይሄ ማለት በቃ ሊትራሊ ከውጭ ካለው ዓለም ጋር የሚያገናኛችሁ ነገር ይኖራል ማለት ነው። በዛውም ልክ ደግሞ አማዞን ላይ እቃ መግዛት ስትፈልጉ ወይ ከአሊባባ ላይ መግዛት ስትፈልጉ ይህንን ማስተርካርድ ተጠቅማችሁ እዚሁ ቤታችሁ ሆናችሁ መግዛት ትችላላችሁ። ስለዚህ በጣም የሚያቀል ላይፍን የሚያቀል ነገር ነው ይዤላችሁ መጥቶትኝ። እስከ መጨረሻው ድረስ መከታተል እንዳትረሱ፣ ምክንያቱም አንድ ስቴፕ ከረሳችሁ የሆነ የሚጎልባችሁ ነገር ይኖራል። ስለዚህ አንድ በአንድ ላይክ ማውራትን ነገርና ማድረጋትን ነገር እንድትከተሉኝ በአክብሮት ጠይቃለሁ። ቀጥታ ወደ ቪዲዮ እንሂድ። ኦኬ፣ ስለዚህ አሁን መጀመሪያ ምንድነው የምታደርጉት? ስልካችሁን አንድሮይድ ስልካችሁን ተከፍቱትና አሁን የማደርገውን ነገር ተከተሉ። ስለዚህ መጀመሪያ ፕሌይ ስቶር ላይ ትሄዳላችሁ። ፕሌይ ስቶር ላይ ትሄዱና ምን ብላችሁ ሰርች ታደርጋላችሁ? ፓይፕል PYYPL አያችሁ ሳለ PYYPL ብላችሁ ሰርች ታደርጋላችሁ። ከዛን ሰርች ስትነቁ የሚያመጣላችሁ የመጀመሪያው አሁን የምንጠቀመውን አፕሊኬሽን ነው ማለት ነው፣ የምንፈልገው አፕሊኬሽን ነው። ስለዚህ እሱን ኢንስታል ታደርጉታላችሁ። አሁን ኢንስታል ሲያደርግ በጣም ጊዜ ትንሽ ጊዜ ስለሚፈጅ ኢንስታል እስከሚያደርግ እስከማስጠብቃችሁ ፋስት ፎርዋርድ አድርገን ወደ መጨረሻው እንሄዳለን ማለት ነው። ኦኬ፣ አሁን እንደምታዩት ኢንስታል አድርጎ ጨርሷል። ስለዚህ አሁን ምን እናደርጋለን ማለት ነው? ኦፕን እንለዋለን ማለት ነው። ኦፕን ካደረግነው በኋላ ፓይፕል የሚባለው አፕሊኬሽን ይከፍታል። ከከፈተ በኋላ ቀጣይ ምንድነው የምናደርገው? አካውንት እንከፍታለን። ያው ሁሌ ኢትዮጵያም ንግድ ባንክም አቢሲኒያም ብትሄዱ አካውንት ነው ከፍቱት አይደለ? ስለዚህ በጣም ቀላል ፎርም ሞልተን ቀላል የሆነች ፎርም ሞልተን አካውንታችንን እንከፍታለን። ስለዚህ አሁን እዚህ ጋር ሎጊን እና ምንድነው የሚላችሁ? ክሬት አካውንት ነው ሎጊን የምትሉት ወደፊት አካውንት ከከፈታችሁ በኋላ ነው። ያው አሁን ክሬት አካውንት ነው የምንለው ማለት ነው። ኦኬ፣ ኮንቲኒው ትሉታላችሁ። አሁን ኒክኔም ጻፉ ነው የሚላችሁ። ይሄ የፈለጋችሁትን ኒክኔም መጻፍ ትችላላችሁ፣ ምክንያቱም ከማስተር ካርዱ ጋር ስለማያገናኘው እናንተ የቤት ስማችሁን ማድረግ ትችላላችሁ ከፈለጋችሁ። ስለዚህ አሁን እኔ የራሴን አስገባለሁ ማለት ነው፣ ዳኒ 2023። ከዛ እናንተ የምትፈልጉትን ማስገባት ትችላላችሁ። ከዛ ኮንቲኒው እንላለን ማለት ነው። ኮንቲኒው ስንለው ምን እያላችሁ ነው? ስልክ ቁጥራችሁን ክተቱ እያላችሁ ነው። ስለዚህ አሁን እዚህ ጋር እኔ ኦልሬዲ ከዚህ በፊት ሞክሬው ስለማቅ ነው ኢቲ ብሎ ያመጣልኝ እንጂ ለእናንተ የሚያመጣላችሁ እንደዚህ ብሎ ነው የሚያመጣላችሁ፣ ኤኢ ብሎ ነው የሚያመጣላችሁ። ስለዚህ አሁን እንደነካውትኝ ካንትሪ ኮድ የምትለዋን ትነኳላችሁ። ከዛ በኋላ እዚህ ጋር ኢትዮጵያ ብላችሁ ስትጀምሩ ተራሱ ይጨርስላችኋል። ኢትዮጵያ የሚለውን ትነካላችሁ ማለት ነው። አሁን ካንትሪ ኮዱን ስለለወጠላችሁ እዚህ ጋር ምንድነው የምታደርጉት? ቀጣይ ስልክ ቁጥራችሁን ታስገባላችሁ። ለምንድነው ስልክ ቁጥራችሁን የምታስገቡት? እዚህ ጋር በምታስገቡት ስልክ ቁጥር ነው ቴክስት የሚልኩላችሁ፣ ቬሪፋይ የምታደርጉበትን ቴክስት ማለት ነው። ስለዚህ እናንተ የራሳችሁን ስልክ ቁጥር አስገቡ። ከዛን ካስገባችሁ በኋላ ኔክስት ትሉታላችሁ ማለት ነው። ኦኬ፣ በሚቀጥለው ፔጅ ምንድነው ያመጣላችሁ? ሰው መሆናችሁን አሳዩኝ ወይ ደግሞ ሮቦት አለመሆናችሁን አሳዩኝ ያላችሁ ነው። ስለዚህ እሱ እንዴት ነው የምታሳዩት? ክሊክ ቱ ቬሪፋይ የምትለዋን ትነኳታላችሁ አንዴ ማለት ነው። አሁን ቬሪፊኬሽን ሰክሰስ ብሏል። ወደሚቀጥለው ፔጅ እየወሰደን ነው። ኦኬ፣ አሁን ፓስኮድ ክሬት አድርጉ እያላችሁ ነው። ማለትም ፓስዋርዳችሁን ክሬት አድርጉ እያላችሁ ነው። ስለዚህ አሁን እኔ የምፈልገውን ፓስዋርድ ማድረግ እችላለሁ፣ እናንተ የምትፈልጉትን አድርጉ። ከዛም ኮንፊርም ታደርጋላችሁ፣ እንደገና ትደግሙታላችሁ። ከዛም ፓስዋርድ አስገብተን ጨረስን ማለት ነው። አሁን ይሄንን ቼክ ታደርጉና ኔክስት ነው የምትሉት፣ ምክንያቱም አግሪመንት ተርምስ ኤንድ ኮንዲሽን አግሪመንት ፈርሙ ያላችሁ ነው። ክሊክ ማድረግ ነው የሚጠበቅባችሁ። ኦኬ፣ አሁን እንደምታዩት ዌልካም ቱ ፓይፕል ዳኒ 2023 ከቅጽል ስማችሁን እየጠራ ወይ ደግሞ የቤት ስማችሁን እየጠራ ነው እየነገራችሁ ያለው። ዌልካም
አካውንት ከፍታችኋል እያላችሁ ነው። ስለዚህ አሁን የሚጠበቅባችሁ ምንድነው? ቬሪፋይ አካውንት ሚል አለ፣ ኢንተር ፓይፕድ ሚል አለ። ኦኬ ስለዚህ አሁን ምንድነው የምታደርጉት? ቀጣይ አካውንታችሁ ቬሪፋይ ማድረግ አለባችሁ። ምክንያቱም ማንኛውም አካውንት ስትከፍቱ ከባንክ ጋር የተገናኘ ከማስተርካርድ ጋር የተገናኘ ነገር ስትከፍቱ አካውንታችሁ ቬሪፋይ ማድረግ አለባችሁ። አካውንታችሁ ቬሪፋይ ለማድረግ ምንድነው የሚያስፈልጋችሁ? ወይ ፓስፖርት ወይ ደግሞ መንጃ ፍቃድ ወይ ደግሞ የቀበሌ መታወቂያ። ግን የቀበሌ መታወቂያና መንጃ ፍቃድ ሲሆን በእንግሊዝኛ የተጻፈ መሆን አለበት። ምክንያቱም እነሱ አማርኛ ማንበብ ስለማይችሉ በአማርኛ የተጻፈ መታወቂያ ይዛችሁ ብትሄዱ ላይረዱት ይችላሉ። ፓስፖርት ከሆነ በእንግሊዝኛ ስለሆነ ችግር የለውም። ግን መንጃ ፍቃድና የቀበሌ መታወቂያ ከሆነ የምትጠቀሙት በእንግሊዝኛ የተጻፈ መሆን አለበት። ስለዚህ አሁን ቬሪፋይ የሚለውን እንድካ። ኦኬ አሁን ምንድነው እያላችሁ ያለው? ሶርስ ኦፍ ፈንድ አድረስ ኢንፎርሜሽን እና ፕሩፍ ኦፍ አድረስ ኮምፕሊት አይደለም እያላችሁ ነው። ስለዚህ ቬሪፋይ ማድረግ። አሁን ምን እያላችሁ ነው? እዚህ ጋር ቀጣይ ሶርስ ኦፍ ፈንዳችሁ ከየት ነው ገቢ የምታገኙት እያላችሁ። ገቢ የምታገኙት ከየት ነው? እዚህ ጋር ክሊክ ስታደርጉት ያመጣላችኋል። ኢምፕሎይ ናችሁ፣ ተቀጣሪ ናችሁ ወይ ደግሞ ሲኦ ሲኤፍኦ ሲኦኦ ናችሁ ወይ ደግሞ እዚህ ጋር እናንተ የስራ እንትናችሁን ስታተሳችሁን ነው የምታስገቡት እዚህ ጋር ማለት ነው። ስለዚህ ተማሪም ከሆናችሁ ተማሪ፣ ሪታየርድ ጡረተኛ ከሆናችሁም ጡረተኛ፣ አንኢምፕሎይድ ስራ ማትሰሩም ከሆነ አንኢምፕሎይድ ስራ ከሌላችሁ አንኢምፕሎይድ ማለት ትችላላችሁ። ስለዚህ እናንተን የሚገልጻችሁ የስራ አይነታችሁን የሚገልጸውን ነገር እዚህ ጋር ታስገባላችሁ ማለት ነው። ስለዚህ ዝም ብዬ ኢምፕሎይ ልበል ለኤግዛምፕል። ስለዚህ ሴክተር ደግሞ የሚለውን አስገቡ እያላችሁ ነው። ሴክተር ደግሞ ማለት ምንድነው? ምን አይነት ተቀጣሪ ነን ስላላችሁት የቱ ጋር ነው የምትሰሩት እያላችሁ ነው። ስለዚህ እኔ ለእናንተ ለማሳየት ስለሆነ ዝም ብዬ አንዱን ልበል፣ ኤዱኬሽን ልበል ዝም ብዬ ሰብ ሴክተር። ስለዚህ ሰብ ሴክተር ደግሞ በሴክተር ውስጥ አሁን ኤዱኬሽን ስላችሁታል፣ ምን አይነት ኤዱኬሽን እያላችሁ ነው። ስለዚህ አንዱን እንብለው ዝም ብለን አካዳሚክ ኤዱኬሽን። እናንተ ግን የራሳችሁን ነው የምትሞሉት። ስለዚህ ኢንካማችሁ በወር ምን ያህል ታገኛላችሁ እያላችሁ ነው። እስከ $1000 ልበለው ማለት ነው። ኦኬ ስለዚህ ሶርስ ኦፍ ፈንድ አሁን መጨረሻ ላይ ኢንካም ፈንዱን የምታገኙት እንዴት ነው አለ። ስለዚህ ያማራታችሁ ነው ሶርስ ኦፍ ፈንዱን ኢምፕሎይ ኢንካም ነው ወይስ ሴቪንግ ነው ወይስ ከቁጠባ ነው ከምንድን ነው የሚለውን ነው። ለኔ ዝም ብዬ ኢምፕሎይንት ኢንካም ልበለው። እናንተ የፈለጋችሁትን በሉት፣ ከዛ ኔክስት ትሉታላችሁ ማለት ነው። አሁን የመጀመሪያውን የሶርስ ኦፍ ፈንድ የሚባለውን ነገር ቬሪፋይ አድርጋችሁ ጨርሳችኋል። ስለዚህ ቴንኪዩ ያላችሁ ነው። ኦኬ ትሉታላችሁ። ወደ ቀጣዩ እናልፋለን። አሁን አድረሳችሁ ላስገቡ እያለ ነው። ስለዚህ ኢንተር አድረሷን የሚለው ላይ ምን ታስገባላችሁ? ኢትዮጵያ አዲስ አበባ። አዲስ አበባ ካልሆናችሁ አሁን ባህር ዳር ከሆናችሁ እኔ አዲስ አበባ ባልኩበት ቦታ ላይ እናንተ ባህር ዳር ብላችሁ ማስገባት ትችላላችሁ ማለት ነው። ከዛ ቀጣይ ደግሞ አድረስቱ ነው። አድረስቱ ላይ ሰፈራችሁን ብታስገቡ የተሻለ ነው። ስለዚህ እኔ አሁን ለምሳሌ የምኖረው ብስራተ ገብርኤል አካባቢ ነው። ብስራተ ገብርኤል ብላችሁ ታስገባላችሁ ማለት ነው። ከዛ ዚፕ ኮድ የዚፕ ኮድ ማለት ምንድነው? በአጠቃላይ እያንዳንዱ ኢትዮጵያ ውስጥ የሚገኙ እያንዳንዱ ከተሞች የየራሳቸው የሆነ ዚፕ ኮድ አላቸው። ለምሳሌ የአዲስ አበባ ዚፕ ኮድ 1000 ነው። የሌሎች ከተሞችም አላቸው የራሳቸው። ስለዚህ እነዚህ ኬት ነው ማገኘው ካላችሁ ጉግል ላይ ገብታችሁ ዋት ኢዝ ዘ ዚፕ ኮድ ኦፍ አዲስ አበባ ብላችሁ ብትጽፉ ያመጣላችኋል 1000 ብሎ። ዋት ኢዝ ዘ ዚፕ ኮድ ኦፍ ባህር ዳር ብትሉ የባህር ዳርን ዚፕ ኮድ ያመጣላችኋል። ስለዚህ የምትፈልጉት ያለባችሁትን ከተማ የምትኖሩበትን ከተማ ዚፕ ኮድ ጉግል ላይ ገብታችሁ ማግኘት ትችላላችሁ። ሲቲ ነው የሚላችሁ፣ ሲቲም አዲስ አበባ ነው። ካንትሪ ኢትዮጵያ ነው። ከዛ ኔክስት ትሉታላችሁ ማለት ነው። ኦኬ ቀጣይ ፕሩፍ ኦፍ አድረሳችሁን ቬሪፋይ አድርጉ እያላችሁ ነው። ፕሩፍ ኦፍ አድረስ ማለት አሁን ቅድም ስፔሲፋይ ያደረጋችሁበት ቦታ አለ አይደለ? ብስራተ ገብርኤል ነው የምኖረው ብያለሁኝ እኔ፣ አዲስ አበባ ኢትዮጵያ ውስጥ ብያለሁ አይደለ? እናንተ ደግሞ ሜቢ ሌላ ሰፈር ልትጠሩ ትችላላችሁ። ስለዚህ እዛ የጠራችሁበት ቦታ ላይ እንደምትኖሩ የሚያረጋግጥ ወረቀት አስገቡ እያላችሁ ነው። ስለዚህ እነዚህ ወረቀቶች ምን መሆን ይችላሉ ብሏቸዋል? ወይ ዩቲሊቲ ቢል ወይ ደግሞ ባንክ ስቴትመንት። ዩቲሊቲ ቢል የሚባሉት ይሄ ዋይፋይ የከፈላችሁበት ወይ መብራት የከፈላችሁበት ወይ ውሃ የከፈላችሁበት ካለ ይሆናል። ባንክ ስቴትመንት ደግሞ እያንዳንዱ ቅርንጫፍ ለምሳሌ ኢትዮጵያ ንግድ ባንክ ሄዳችሁ ባንክ ስቴትመንት ስጡኝ ብትሏችሁ ይሰጧችኋል። ስለዚህ እሱን ይዛችሁ መጣችሁ እሱ ፎቶ አንስታችሁ አታች ማድረግ ትችላላችሁ ማለት ነው። በዛው ልክ ዋይፋይ ቢል ካላችሁ ዋይፋይ የከፈላችሁበት ቢል ካላችሁ እሱን አንስታችሁ ፎቶ ማስገባት ትችላላችሁ ማለት ነው። ስለዚህ እነዚህ ነገሮች እዛ አካባቢ እንደምትኖሩ ይገልጻሉ። ለዛ ነው እንደሱ ነው የፈለጉት። እኔ አሁን ኦልሬዲ እዚህ ጋር አፕሎድ ማድረግ አልችልም፣ ምክንያቱም
ይሄ ሁለተኛ ለእናንተ ማሳያችሁ ሁለተኛ እየከፈትኩኝ ነው። የራሴ የሆነ አካውንት አለኝ፣ የራሴ አካውንት። ስለዚህ ሁለተኛ አካውንት መክፈት ስለማልችል ስም ስለሚያዩ ክሮስ ቼክ ስለሚያደርጉ እዚህ ጋር እኔ ያው ኔክስት ማድረግ አልችልም። ስለዚህ እናንተ ግን ቀላሉ ከዚህ በኋላ ያለው ስቴፕ ቀላሉ አፕሎድ የሚለውን በተን ትነኩና ፎቶአችሁን ፎቶ ያነሳችሁትን መምረጥ ነው። ከመረጣችሁት በኋላ በቃ ራሱ ኔክስት ያስብላችኋል። ኔክስት ስትሉት ቀጣይ ምንድነው ፓስፖርታችሁን ክተቱ ነው የሚላችሁ። እሱንም ፓስፖርታችሁን ፎቶ አንስታችሁ አፕሎድ ታደርጉትና እንደዚህ ኔክስት ትሉታላችሁ። በቃ አለቀ። መጀመሪያ ትንሽ አይ ቲንክ ለ30 ወይ ለ40 ደቂቃ ወይ እስከ 1 ሰዓት ድረስ ጠብቁ ይሏችኋል፣ ቬሪፋይ እስከሚያደርጉላችሁ ድረስ። ከዛ ቬሪፋይ ካደረጉላችሁ በኋላ ማስተር ካርዳችሁን ይሰጧችኋል ማለት ነው። ስለዚህ አሁን ወደ ራሴ እኔ ወደ ከፈቱት አካውንት እንሂድና ምን እንደሚመስል አሳያችሁ። ቬሪፋይ አድርጋችሁ ስትጨርሱ ምን አይነት ማስተር ካርድ እንደሚሰጧችሁ እና ያለውን ፕላትፎርሙን ላሳያችሁ፣ በደንብ ምን እንደሚመስል ላሳያችሁ። ኦኬ አሁን ይሄኛው የኔ ስልክ ነው። የቅድሙ የሌላ ሰው ስልክ ነበር። ያው እዚህኛው ላይ ኦልሬዲ ፓይፕል ተጭኖበት አካውንት ሎጊን ስለተደረገ በሌላ ስልክ ነበር ሳሳያችሁ የነበረው። አሁን ወደ እኔ ስልክ መጥቻለሁ ማለት ነው። ስለዚህ እንደምታዩት ፓይፕል ይሁንና አሁን ይሄ የኔ አካውንት ነው። ሎጊን የተደረገ ቬሪፋይ የተደረገ አካውንት አለው እዚህ ላይ። ማስተር ካርዱ ምን እንደሚመስል አሳያችኋለሁ ማለት ነው። ኦኬ ስለዚህ ፓይፕል ፕላትፎርሙ ይሄን ይመስላል ማለት ነው። አሁን እንደምታዩት እዚህ ሁለት ሴክሽኖች አሉት። አካውንትስ የሚል ሴክሽን እና ካርድስ የሚል ሴክሽን አለው። ስለዚህ አካውንት ላይ ምን እናገኛለን? ባላንሳችሁ ማየት ትችላላችሁ። አሁን እኔ $0.03 አለ እያለኝ ነው። ስለዚህ ባላንሱን እዚህ ጋር ያስቀምጥላችኋል። ቶፕ አፕ እና ሴንድ የሚል አለ። ቶፕ አፕ ማለት ዲፖዚት ማድረግ ላይ ከሌሎች አካውንቶች ላይ ወደ ፓይፕል አካውንታችሁ ዲፖዚት እንድታደርጉ ወይ ደግሞ ማድረግ ከፈለጋችሁ ቶፕ አፕ የሚለውን ነው የምትነኩት። ሴንድ የሚለውን ደግሞ የምትነኩት ለሰው መላክ ስትፈልጉ ወይ ደግሞ ወደ ሌላ አካውንቶች መላክ ስትፈልጉ ማለት ነው። እነዚህ ትንሽ ሰፋ ስለሚል ቶፒካቸው በሌላ ቪዲዮ መጥቼ አሳያችኋለሁ። ስለዚህ አሁን እዚህ ጋር ዋናው እንድታውቁልኝ የምፈልገው በፓይፕል መላክም ትችላላችሁ፣ ዲፖዚት ማድረግም ትችላላችሁ የሚለውን እንድታውቁልኝ ነው የምፈልገው ማለት ነው። ስለዚህ አሁን ይሄን ካየን ቀጣይ ካርድ የሚለው ሴክሽን ጋር እንሄዳለን። ያው ካርድ የሚለው ሴክሽን ጋር የምንሄደው ምክንያቱም የዚህ ቪዲዮ ዋናው ታይትል ወይ ደግሞ ዋናው ርዕሳችን የተነሳነበት ማስተር ካርድ እንዴት ማግኘት እንችላለን ነው። ስለዚህ እሱን ደግሞ የምናገኘው ካርድስ የሚለው ጋር ነው ማለት ነው። ስለዚህ አሁን እንደምታዩት እኔ ፓይፕል ላይ አካውንት ስለከፈትኩኝ ማስተር ካርድ ሰጥቶኛል። ማስተር ካርዱን እንደምታዩት እዚህ ጋር በፎቶ ያሳያችኋል፣ ፓይፕል ብሎ ያሳያችኋል። ስለዚህ ስሜን እንደምታዩት አለ። ከዛ በኋላ አካውንት ካርድ ነበር ከላይ አለ፣ ስታር ሆኖ ረጅሙ ማለት ነው 3060 ሜል መጨረሻ። ስለዚህ ከዚህ በኋላ አማዞን ላይ አሊባባ ላይ የመሰሉ ፕላትፎርሞች ላይ ፔመንት መፈጸም ስትፈልጉ እነዚህን ኢንፎርሜሽን ተጠቅማችሁ ምን ማድረግ ትችላላችሁ ማለት ነው፣ መክፈል ትችላላችሁ ማለት ነው። አማዞን እና አሊባባ ላይ ብቻ አይደለም፣ ሌሎች ውጭ ሀገር የሚገኙ እንደ አማዞን እና እንደ አሊባባ አይነት ኢኮሜርስ ፕላትፎርሞች፣ ሌሎችም መጽሐፍ ኦንላይን መግዛት ከፈለጋችሁ፣ የኦንላይን ሰርቪሶችና ፕሮዳክቶችን መግዛት ከፈለጋችሁ በአጠቃላይ እነዚህን ኢንፎርሜሽን ተጠቅማችሁ መግዛት ትችላላችሁ ማለት ነው። ስለዚህ እዚህ ድረስ የመጣ ሰው አሁን እስካሁን ድረስ እዚህ ቪዲዮ ላይ ያሳየሁትን ነገር ተጠቅሞ መጥቶ እዚህ ጋር የደረሰ ሰው በአጭሩ ምን ብዬ ነግራችኋለሁ ማለት ነው፣ ማስተር ካርድ አላችሁ ማለት ነው። ወርልድ ዋይድ ዓለም አቀፍ የሚሰራ ምን አላችሁ? ማስተር ካርድ አላችሁ ማለት ነው። ኦኬ እዚህ ድረስ ከመጣን አሁን ቀጣይ እንዴት ነው እናንተ እዚህ ጋር ከደረሳችሁ በኋላ እንዴት ነው ቪዚብል ማድረግ የምትችሉት፣ ማለትም እንደዚህ ስታር የሆኑትን እንዴት ነው ማየት የምትችሉት የሚለው ጋር እንምጣ። ስለዚህ አሁን ከታች ካርድ ዲቴይል የሚል ይታያችኋል። ስለዚህ ካርድ ዲቴይል የሚለው ስትነኩት ይህንን በሚያደርግላችሁ ስታር ያደርጋቸውን ይከፍትና ለእናንተ ቪዚብል ያደርግላችኋል። ማለትም ካርድ ነምበራችሁን ማየት ትችላላችሁ፣ ኤክስፓየር ዴታችሁን ማየት ትችላላችሁ፣ ሲቪቪ የሚባለውን 3 ዲጂት ፓስዋርዳችሁን ማየት ትችላላችሁ። ስለዚህ ከዚህ ተነስታችሁ የምትፈልጉበት ቦታ እየሄዳችሁ እያመጣችሁ ኮፒ ያደርጋችሁ ፔስት ማድረግ ነው። ካርድ ነምበራችሁን ደግሞ ኮፒ እንድታደርጉ እዚህ ጋር ምልክት አለች ካያችኋት፣ የኮፒ ምልክት። እሷን ስትነኳት ምን ያደርግላችኋል ማለት ነው፣ ኮፒ ያደርግላችኋል ማለት ነው። ስለዚህ እነዚህን ኢንፎርሜሽን ተጠቅማችሁ ዓለም አቀፍ የሆኑ ፕሮዳክቶችና ሰርቪሶችን መግዛት ትችላላችሁ ማለት ነው። ማለትም የትም ሀገር የሚገኙ እቃዎችን መግዛት ትችላላችሁ ባጭሩ። ኦኬ ስለዚህ ቪዲዮአችን ይሄን ይመስላል ባጭሩ። ማስተር ካርድ ኢን ኢትዮጵያ እንዴት መክፈት እንችላለን ነበር ቪዲዮ ርዕሳችን። እንደምታዩት መጨረሻ ላይ ማስተር ካርድ ማግኘት ይችላል። ስለዚህ ለዛሬ የነበረን ቆይታ ይሄን ይመስላል። ቪዲዮውን እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁትም ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ።
በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። አመሰግናለሁ። ቻው። Hard to breathe, but that's all right.